درس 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 عمتاويو يسيلو كونفرنس يفتاح الناس يوركم على كوبافيتي كيدال النامس لهنا لسوس تتكتاتي قنات عرب نهاسي هاسدس قدامي نهاسي هاسبات انديو مهود نهاسي هاسمن بمي درقو تالا كونفرنس لي كهولو ميريت كريستيانات جنات بيعت تسبسبن አምላካችንን ለኡልክ እግዚአብሔርን በአንድነት እናመሰግናለን። በእለቱ የእግዚአብሔር ቃል ባይል ይሰበካል። ታዲያ እናንተም ይህን ታላቅ ኮንፈረንስ ለመካፈል ከቤተሰብና ከዘመድ አዝማድ ጋር በመምጣት የዚህ ፕሮግራም ተካፋይ ይሁኑ። በእለቱ ነብይ ደረሰ ላቀው ከተጋባዥ ዘማሪያን ጋር በመሆን እናንተን ያገለግላችኋል። ዘማሪ ይትባረክ ታምሩ። ከንገዲማ ከንገዲማ የመሳቀ ዘመኔ ነዋ ከንገዲማ አው አው ዘማሪ ሲድራቅ መኮንን ተበላደደ ሆነለት በቃ ሁሉ አምሮተው መቶ መዘላለ ምትላንድ ሰው ዘማሪ በላጨዋታ አሞታና ጊዮስዮ እንዲራ ገነትዮ እንዲራ አወበይ እንዲራ ገነትዮ ዘማሪ ድነቃቸው ንብረት ንጋት ፍራን ይወቴ እንደ ቀትር ፀሐይ መኖርን አለመለምከው በቃል ሲሳይ እንዲሁም ዘማሪ ዳገም በላቸው የቤተ ክርስቲያን ተም መሰረት በዘማሬ ያንቀንቁታል ለዚህ ነው ተናፍግራ የገባ ሁላችንም አብረን እናደምቀን በደማቅ ሁኔታ አብረን እናሳልፈዋለን ልብ ይበሉ አር ናሲ 26 ቅዳሜ ናሲ 27 እንዲሁም እሁድ ናሲ 28 ፈጽሞ አይቀርም ከቅባቱ ውፍረት የተነሳ ቀንበር ይሰበራል አንዊንቲንግ ቲቪ ሃሌሉያ የእግዚአብሔር ሰው ነብይ ደረሰልኝ ይህ 2015 የመጨረሻው አመት መዝጊያ ላይ ደርሰናል በዚህ አመት የእግዚአብሔር ቃል ሲናገር ያም ሰው በሴሎ ይሰዋ ዘንድ ለእግዚአብሔር ለአምላክም ይሰግድ ዘንድ በየአመቱ ይወጣ ነበር ተብሎ እንደተጻፈ በእስራኤል ልማድ ወደ እግዚአብሔር መገኘት ወይም እግዚአብሔር ድምጹን ወደሚያሰማበት ቤቴል በአመት አንድ ጊዜ ህዝብ ሁሉ ይሰበሰብ ነበር። ይህ ፕሮግራም እግዚአብሔር አምላክ በአመት አንድ ጊዜ በመላው ዓለም ኦር ደግሞ በመላው ኢትዮጵያ ያሉ በቤተክርስቲያናችን አገልግሎት የተጠቀሙ የእግዚአብሔርን ድምጽ የሰሙ ሁሉም ከመላው አካባቢ ከመላው አገር ወይም ደግሞ ከመላው ኢትዮጵያ አገሮች ከየዳርቻቸው ተሰብስበው በአንድ ቦታ እግዚአብሔር አምላክን የምንሰማበት የ2016 አስደናቂ የትንቢት ድምጽ የምናዳምጥበት ወይም የምንሰማበት እግዚአብሔር አምላክን በትንቢት መንፈስ የምንገናኝበት ብዙዎቻችን በ2015 ከሆነብን ክፉ ነገሮች ሁሉ ነፃ ወጥተን ወደ 2016 በመዋጀት የምንገባበት ልዩ የሴሎ ኮንፈረንስ ነው። ይህ ኮንፈረንስ ለየት የሚያደርገው በዚህ ቀን በአመቱ ወይም በሚመጣው በምንቀበለው የ2016 አመት ላይ ትልቅ የትንቢት አዋጅ ይታወጃል። ያንን አዋጅ አሜን ብለን እንወጣለን። የሚቀጥለውን የ2016 365 ቀን በጆቻችን ላይ እግዚአብሔር አሳልፎ እንዲሰጥ የበረከት አመት፣ የክብር አመት፣ የከፍታ አመት፣ የደስታ የሰላም አመት ወደ እግዚአብሔር ክብር የምናድግበት በመንፈስ ቅዱስ የምንሞላበት የእግዚአብሔር መንፈስ በኃይል ኢምፓወር የምንደረግበት አይኖቻችን የሚከፈትበት መንፈሳዊ ጆሮቻችን የሚከፈትበት ልዩ አመት እንዲሆን በትንቢት ቃል ያንን 365 ቀኖች በጆቻችን ላይ እግዚአብሔር አሳልፎ የሚሰጥበት ቀን በዚህ አዋጅ በርካታ ሰዎች በየአመቱ ይመጣሉ። ይሄን ኮንፈረንስ እግዚአብሔር አምላክ የሰጠን ኮንፈረንስ ነው። ሳይሎ 2015 ወይም ደግሞ 2015 የሴሎ ኮንፈረንስ ይባላል። ጌታ ይባረክ። በዚህ ኮንፈረንስ ላይ ሁላችሁም ተጋብዛችኋል። ነሐሴ 26 ነሐሴ 27 ነሐሴ 28 አርብ ቅዳሜ እሁድ አርብና ቅዳሜ ሙሉ ቀን ከማልደው 12 ሰዓት ጀምሮ እሁድ ደግሞ ከማልደው 12 ሰዓት ጀምሮ እስከ 8 ሰዓት ድረስ የሚቆይ አስደናቂ የሆነ የእግዚአብሔርን እጅ የምንለማመድበት እንደገና በአዲስ ክብር ኢምፓወር አርገን ከወደቅንበት የምንነሳበት ልዩ የዴሊቨራንስ የሂሊንግ የፕሮፌሲ ወይም የነጻ መውጣት የትንቢትና የፈውስ ልዩ ጊዜ ሁላችሁም ተጋብዛችኋል።
እግዚአብሔር በዛን ቀን አንቺ ላይ አንተ ላይ ይፈልጋል እግዚአብሔር ይባረክ በዛን ቀን ሁላችንን እንመጣለን የትንቢቱን አዋጅ ይዘን 365 ቀን አምላካችን እግዚአብሔር ቀድሞ በገባበት ቀንና አመት ውስጥ እኛም በትንቢት መንፈስ እንድንገባ የትንቢት ቃል ምን ሰማበት ጊዜ ነው ሁላችሁም ተጋብዛችኋል ነሐሴ 26 27 28 በሻይሎ 2015 ኮንፈረንስ እንገናኛለን ቡሾፍቱ የተቀበ እግዚአብሔር ሰዎች ቤተክርስቲያን ሁሉም ማጥቢያዎች ይሰበሰባሉ እግዚአብሔር ድንቅ ያረጋል ተባረኩ እስከዛው መልካም ቆይታ